አንደም ላክ በሚሆን በአቦልድ በመንፈስ ቅዱስም ሰላም ላችኋለሁ በሰቦቼ በክርስቶስ በሰማያት ፍራ በመንፈሳዊ በረከት ሁሉ ይባርካችሁ በጸጋው ብዛት ተደግፋችሁ ከዓለም ጥፋት ከዓለም ርኩሰት አምልጣችሁ በዘላለም ፍቅሩ በተዘረጋች እንጁ ተይዛችሁ ይድረስ ይድረሳችሁላችሁ ሰላም ቆያችሁ ቸርነቱ ያበዛልን ምህረቱን ያገነነልን የአባቶቻችን አምላክ የኛም ደግሞ የልጆቻችንም አምላክ ስሙ ብሩክ ምስጎን ይሁን። የዚህ ትምህርት ቤተሰብ መሆን የምትወዱ አዲስ ሰሚዎች ምን እንደምታረጉ ታውቃላችሁ። ሰብስክራይብ የሚለውን ደወል ምልክቱን ስታረጉ ለፊታችሁ ትምህርቱ ብዙ ሰዓት ደግሞ እንዲቀመጥላችሁና በምትወዱ ሰዓት ከፍታችሁ እንድትሰሙት ይሆናል። ያላችሁን ሐሳብ አስተያየትም ጻፉ። ትምህርቱንም ለሌሎች ሰዎች እንዲሰሙ ታርጋችሁ አካፍሉ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ እናንተ ሁለት የምትዋደዱ ሰዎች በመዋደዳችሁ እንኳን ደስ አላችሁ ላለው ማንንም ሰው እግዚአብሔር ካልፈቀደለት ፍቅሩን ልቡን ለሰው አይሰጥም። የሰው ልጅ ልብ እንደ ሲኦል የጠለቀ ደም ጅክፉ ነው ስለሚል የክፉ ልብ ማፍቀር ሲችል የክፉ ልብ መውደድ ሲችል መቀበል ሲችል መታደል ነው። ስለዚህ ስለምትወጁ ልጅ ስለምትወዳት ልጅ እግዚአብሔር ይመስገን ማለት ይገባችኋል። እግዚአብሔር በሰጠን በሁሉ ነገር ስጦታ ውስጥ እናመሰግን። በጥበብ ሆነ የሚጨመረልን ነገር ይበዛልናል። ሐሳቡ በእኛ ላይ እየተከናወነ ይመጣል። እግዚአብሔር ዋጋ እንደሰጠነውና ለስጦታው ፊት እንደሰጠን ወይም ደግሞ ዞር ብለን እንዳያን ትኩረት እንደሰጠን ሲመለከት ኑሮን ይባርካል። ስለዚህ ባላችሁ ፍቅር እግዚአብሔርን ያመሰግናችሁ። ከዚህ በታች የማንሳላችሁን ሐሳብ ደግሞ ልብ ብላችሁ እንድትሰሙ በፍቅር ለምናለሁ። በመጀመሪያ አንዳንዴ በህይወታችሁ በፍቅራችሁ ግብ የፍቅር ግብ ትዳር ነው ምን እንደሚቀጥማችሁ ለሚቀጥማችሁ ነገር ራሳችሁን ልታዘጋጁ ይገባል። ብዙ ጊዜ 7 አመት 8 አመት በጓደኝነት ቆይተው 3 አመት በጋብቻ ያልቆዩ ሰዎችን አይታችሁ ይሆናል። የጓደኝነትን ህይወት 7 አመት የመቆየት አቅም ያገኙት በጓደኝነት ህይወታቸው ሲሚገጥማቸው ለመቋቋም ተዘጋጅተው ስለገቡ ስለኖሩ ችግር ቢፈጠር ቢጋጩ ቢጣሉ እየታረቁ እየተነጋገሩ ያንን የመጣውን ችግር መመለስ የሚችሉበትን አቅም ያሳደጉ ኖረዋል። ትዳራቸው ላይ ግን ሲገቡ ምን ሊገጥማቸው እንደሚችል ሳያቆ የሚጋቡ ሰዎች ብዙ ናቸው። የተለየ የሚያስፈራ ነገር ይመጣል ማለት ሳይሆን ሰው ትዳር ሲይዝ አንድ ወንድ አንዲት ሴትን ሲያገባ አንድ ሴት አንድን ወንድ ስታገባ በጣም ከባድ ውሳኔ ውስጥ ነው የሚጋቡት። ማንነታቸውን ነው ለአንድ ሰው የሚሰጡት። አካላቸውን፣ ማንነታቸውን፣ ምስጢራቸውን፣ ህይወት ዘመናቸውን ጭምር ለተገላገቡት ሴት ወይ ለተገቡት ወንድ መስጠት ነው እንግዲህ መጋባት ማለትና በጣም ከባድ ዋጋ የሚያስከፍል ውሳኔ ውስጥ ነው የሚመጡት። እና በፍቅረኝነት ጊዜያቸው የገቡት ኮሚትመንት ወይም የገቡበት ምንድን ነው የገቡበት የትጋት የፍቅር ትጋት በትዳር ህይወታቸው ከገቡበት ያነሰ ነው። ምክንያቱም ይሄኛው አማራጭ አለው። ሰው ካልተጋባ ሊለያይ ይችላል። ፍቅርን ግን በትዳር ከቋጨሩ በትዳር ዝም ብሎ በቀላሉ ፍቺ የለም። ፍቺውም ብዙ ነገሮች ያመጣብናል። ስለዚህ ትዳርን የሚባለው ነገር ለመወሰን ብዙ ወንዶች ብዙ ሴቶች አይናቸውን ጨፍነው አስበውበት ነው የሚከፈለውን ያክል ዋጋ ከፍለው ነው። ስለዚህ በዚህ ልክ ይሄን ያህል ዋጋ ከፍዬ ይሄን ያህል ውሳኔ ወስኜ ለምን ችግር አያለው ለምን ጉለታ አያለው ደግሞ የምንል ደግሞ አለን። ይሄን ያህል ብዬ ኑሮዬን ትቼ ሌላ አማራጭ ነበር እሱን ትቼ እሱን አግብቼ ወይ እሷን አግብቼ ግን አሁን ለምንድን ነው እንዴ አይነት ነገር ማየው ክፉ ምንም ነገር እንዴ እንዳልፈልግም በቃ አፈራኝከኝ የሚል የህይወት ፍልስፍና መከተል ሳናቀውን ጀምራል። ስለዚህ በፍቅረኝነታችን ዘመን የነበረውን የትኛውንም ጫና መቋቋም ይችላል። ትዳር ላይ ግን ስንገባ ጫናውን መቋቋም አይቀጥ ያቀተንና 3-4 አመት ቆይቶ ወደ ፍቺ መሄድ ይመጣል ማለት ነው።
እንግዲህ ይሄ ሰው ከተጋባ በኋላ ለሚገጥመው ነገር ራሱን እንዳላሰጋጀ ነው። የፍቅር ጊዜ ወይ የጠኝነት ጊዜ በትዳር ጊዜ የመቻልን የመሸከመን አቅም ምን ለማመድበት ነው። ስለዚህ ማይሆን ነገር ቢከሰት ከሁኔታው ጋር አሳችን ቶሎ ብለን በማለማመድ ነገሮችን ማስተካከል ነው የሚገባው እንጂ እየተገረምን እየተደነቅን ሌላ አዲስ ውሳኔ መወሰን አይገባንም። ለምሳሌ በጣም የሚወድሽና የሚንከባከብሽ ወንድ ካገባሽ በኋላ በጣም ይቀናብሽ ሊሆን ይችላል። ምን ታደርጋለሽ? በጣም የሚቀናብሽ ወንድ ደግሞ ካገባሽ በኋላ በጣም የተረጋጋ ሰው ሊሆንብሻል። አሁን ሁለቱንም መሸከም ዝግጅት ይፈልጋል። በጣም ይወደዳት ሲያገባት ግን ጥብቅ ቁጥጥር ውስጥ የሚገባ እየቀና አላስወጣ አላስገባ ካላት እቺ ልጅ ይህንን የኑሮ ዘይቤ ተቋቁማ ለአገባችሁ ባል ለወለደቻችሁ ልጆች ታማኝ ሆና መኖር የምትችልበትን ትከሻ ታዘጋጃለች ማለት ነው። ወይም ደግሞ በጣም ቀናተኛና ግብግብ ባርቋት ካገባችሁ በኋላ ሰላም የሚሰጣት በቃ አገባሁት ከዚህ በኋላ የትም አትሄድም ብሎ የሚረጋጋባት ደግሞ ሲሆን ይሄ ሰው አይወደኝም ማለት ነው። ካገባኝ በኋላ ጠላኝ፣ ድሮ ይቀና ነበር አሁን አይቀናኝም ብላ ሌላ ትርጉም ሰጥታ ልትረዳ ትችላለች አንድ ሴት ልጅ። ይሄ ምንድን ነው? ይሄ ሰው ሲረጋ ለመረጋጋቱ እንዳልተዘጋጀች ነው የሚያሳየው። ካልተዘጋጀን ደግሞ የራሳችንን የሚመስለንን ትርጉም ነው የምንሰጠው። በግንኙነት ውስጥ ደግሞ የሚመስልን ነገር ማመንን የመሰል መጥፎ ነገር የለም። የሚመስለን ነገር ልክ ሆኖ አያውቅም። ብዙ ጊዜ በብዙ ጊዜ ልክ ሆኖ አያውቅም። የማሳመን ችሎታ አለው። ልባችንን ያሳምናል፣ ስሜታችንን ያሳምናል። የምናስበው ሀሳብ ከውስጣችን የሚመነጨው ጨለምተኛው አስተሳሰብ በጣም ምክንያታዊ ሆኖ ነው ወደኛ የሚመጣው። ግን ልክ አይደለም። ግን እውነተኛ ሜዳ ላይ ስታዩት ደግሞ ስለዚህ የመጀመሪያው ነገር ከትዳር ወይም በትዳር ውስጥ ለመኖር ከትዳር በኋላ የሚመጣውን ነገር ለመቀበል መዘጋጀት ያስፈልጋል። ሁለተኛ የሚመጣውን ነገር ለመቀበል ከተዘጋጁ በኋላ ምን አይነት ውሳኔም ደግሞ መወሰን እንደሚገባ ማሰብ ደግሞ ይገባል። እሺ ተቀበልነው። አንዴ ለምሳሌ የተረጋጋ ሰው ካገባ በኋላ ሊቀና ይችላል የሚለውን አወቅን አይደል? ሊቀና ይችላል። እሺ ከዛስ ምን እናደርጋለን? እሱን በደንብ ማሰብ አለብን። በጣም ገንዘብ የሚሰበስብ ትንሽ ገንዘብ የሚቋጥር በቄ ቤቶች የማይሰጥ ወይም ደግሞ ቤቱን በሚገባ ማያንበሸብሽ ሰው ቢሆን ምን አረጋለው ማለት፣ አልጋ ላይ ባለሙያ ባይሆን ምን አረጋለው ማለት፣ ሌላም ነገር ትዳርን እንዲህ በቀላሉ ሳይሆን እንዲህ በጣም እስኪነካ ድረስ ችግር የሚፈጥር ድክመት ባገኝበት ምን አረጋለው ብሎ ቀድሞ ማሰብ። ስናስብ አንዳንዴ ፈልፈላ ያለን ይሄ ላያችን ላይ የሆነን ሟርት የሟርትን እየመሰለን እንሸሻለን። እውነት ይሄ እውነት ነው። ስምናገባው ሰው የማናስበው ነገር ይዞ ቢመጣስ በውስጡ በማናቀው ሁኔታ ብናገኘው ምንድን ነው የምናደርገው የሚለው ማሰብ ይፈልጋል። ሳናገባ በፊት ስናስበው እፈተዋለሁ ይህን ሰው እንደምሳሌ እንዲህ አይነት ድክመት ቢኖርበት እፈተዋለሁ ብላችሁ የምታስቡ ከሆነ በፍጹም ያን ሰው አለማግባት ነው። ወልዶ አግብቶ ከብዶ ከመፋታት ሳይጋቡ መለየት የተሻለ ከህግ ነፃ ነው። እችለዋለሁ፣ በቃ እንደ ሁኔታው እችለዋለሁ፣ ልጆቼን አሳድጋለሁ፣ እሱንም በደንብ እየታገስኩኝ እያረምኩት በፍቅር እየተንከባከብኩት ሰው አደርገዋለሁ ብሎ የማሰብ ደግሞ ውሳኔ ካለ መቀጠል ነው። ግን ሁልጊዜም ቢሆን ላየነው እንግዳ ነገር ራሳችንን ካዘጋጀን በኋላ ምን እናደርጋለን ያ ነገር ሲሆን የሚለውን በደንብ ማሰብ ይፈልጋል። በቃ እንዲህ ከሆነ ከሱ ከወንድ ጋር አልኖርም የሚል እምነትና ፍልስፍና ይዘሽ ያ እንዲህ ያልሽው ነገር ቢሆን መፋታትሽ አይቀርም። ፍቺ ደግሞ ብዙ ጣጣ አለ። ልጆችሽን ይጎዳል፣ ራስሽን ይጎዳል፣ ገንዘብሽን፣ ልፋትሽን ይጎዳል። ብዙ ነገር ነው። በደንብ ማሰብ ይፈልጋል ምን እንደሚሆን። ሶስተኛው ነገርና በጣም ወሳኙ ነገር ሁልጊዜም ስለትዳር በቂ እውቀት መሰብሰብ ያስፈልጋል።
ምንም ብንማር ምንም ብናቅ በተዳር ጉዳይ ግን ጻራት እንደሆነ ማወቅ አለብን። 50 ዓመት ተሸመገዱ ወላጆች ቢወልዱንም ለተዳር ግን እኛ እንግዳ ነን። ምክንያቱም በእኛ ወላጆች ስለተዳራቸው የሚያወሩ አይደሉም። ስላለፉበት መንገድ፣ ስለወደቁበት፣ ስለተነሱበት መንገድ አያማክሩንም። አይደለም ስለሱ እንዴት እንደተዋወቁ እንኳን ድፍሮ የሚናገሩ ወላጅ ብዙ አይደለም። ስለዚህ እውቀት ከቤተሰብ ካላገኘን ብዙ የእውቀት ምንጮች አሉ። ስለተዳር፣ ስለኑሮ፣ ስለፍቅር፣ ስለመቻል፣ ስለመሸከም ከተዳር በኋላ ስላሉት አመታትና የሰዎች የጸባይ ለውጥ እንዴት ያንን ማነጅ ማድረግ እንደሚገባ መንፈሳዊውን ምክር በደማወቅ ያስፈልጋል። ሊሆን ያለው ነገር ከሆነ በኋላ ያንን በእውቀት መዳኘት አያስቸግርም። እና ይህን በደንብ አድርገን እንድናስብበት እንድናየው አደራላችኋለሁ። ክፉ አይንካችሁ ብዙ እንደተባልንበት ተስፋ አለኝ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የቅዱሳን መላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።